السلام عليكم. وعليكم السلام ورحمة الله وبركاته. أنا عندي سوست تياكي وش نبر يا ما جمعوا تياكي لا جمعة صولات جمعة بجمعة إلى مسجد ما لتنا من يأكل سونو مي بقاو ولا سوتش تياكي عندي نيوتشو سوست سو بكينا ويا لين سؤالنا مؤذن تكماتنا إمام مكالو بكينا يا لين يالنا عندي يودمو አርባ ሰላሳ ወይም አርባ መብለጥ አለበት አለብለዛ ጁማ ሶላት አይበቃም ያለኝ ሰው አለ። እሱ እንዴት ነው? ዝም በላቸው። የመጀመሪያው ነው ትክክለኛ ጁማ የሚጀምረው ከሶስት ሰው በኋላ ነው። አንዳንድ ፉቀሃዎች ከአርባ ሰው ቢሉ ምንም አይነት ማስረጃ የላቸውም ከቁርአንም ከሀዲትም። ስለዚህ ሼክ አብድልዚዝ እብን ባዝ ታላቁ አሊም ተጠይቀው ሶስት ሰው ብቻ በቂ ነው አሉ። ከዚያ በኋላ አራትም አምስትም መስከር ትችላል። ኑሬ ኑሬ ናማ ናማ ኦኬ፣ እሺ። ሁለተኛው ጥያቄ ደግሞ እንትን በትምህርት ቤት ማለት ነው አለማዊ ትምህርት ላይ እንትን የስነ ዜጋ ትምህርት፣ የሂስትሪ ትምህርት እና የባንዲራ ስነ ስርዓትን በተመለከተ እነሱ ከሽርክ ጋር በጣም ሽርክ ስለሆኑ የዓለማዊ ትምህርት አለመውሰዱ የተመራጭ ምናምን የሚሉ እንትኖች አሉ እና እሱስ እንዴት ይታያል? ወላሂ ክህደትን የሚያስተምሩ ትምህርቶች ከሆነ አዎ ትክክል አለመውሰድ ነው። ለምሳሌ ዲሞክራሲን ተመልከቱት። ማንኛውም ሰው የፈለገውን እምነት የመያዝ መብት አለው የሚል መብት ይሰጣል አይደል? ዲሞክራሲ ያስተምሩ አዎ። ወይንም ስነ ዜጋ የምንለው ስንማር ሲቪክ ምናምን እና ይህ ደግሞ ስህተት ነው። አምላካችን አላህ የፈጠረን አንድ ሃይማኖት፣ አንድ አምላክ፣ እርሱን ብቻ እንድናመልክ ነው። የፈለግከውን የማምለክ መብት አለህ፣ የፈለግከውን የመገዛት መብት አለህ። ላ ማይጁ ሳዛ አይቻልም። ግልጽ ነው አይደለ? ልክ እንዲሁ ሰዎች ናቸው ህግን የሚመርጡት የሚል ህዝቦች ናቸው አይደል ህግን መጽደቅና መምረጥ የሚችሉት የሚል አስተምህሮ አለው አይደል ሲቪክ። ይህን ደግሞ ፈጽሞ አላህ ስብሓን ወተዓላ ኢኒ ልሕክሙ ኢላ ሊላህ ይላል። ፍርድ ወይንም እንትን ለአላህ ብቻ እንጂ ለሌላ ለማንም አይገባም ይላል። ወመን ለም የሕኩም ቢማ አንዘለ ላህ ፈኡላኢከ ሁም ልካፊሩን ይላል። ወአን ይሕኩም በይነሁም ቢማ አንዘለ ላህ፣ በሰዎች መካከል አላህ ባወረደው ህግ ፍረድላቸው ይላል። ይህ ደግሞ የዲሞክራሲ አስተምህሮ ወይንም የሲቪክ አስተምህሮ እንደምታውቁት ህግን የሚያጸድቁት ራሱ ህዝቦች ናቸው የሚል ነው። ይህ ደግሞ ፈጽሞ ሊሆን አይችልም። አላህ ስብሓነሁ ወተዓላ ነው ለሰው ልጆች መመሪያ ህግን ያወረደው። ስለዚህ እነዚህ አስተምህሮዎች በሰው ልጆች ጭንቅላት የተቀመጡ ናቸው፣ እንዳለ አብዛኞቹ ስህተትን የያዙ ናቸው። ስለዚህ ህጻናቶች ከዚህ አይነት አስተምህሮ ህፃን ልጁን ታስታውስ ከሆነ የሰው ልጅ አመጣጥ ከዝንጀሮ ነው እያሉ ሲያስተምሩ ነበር። አዳም ዝንጀሮ ነበር ማለት ነው በእነሱ አስተምህሮ። ፈጽሞ አዳም የሰው ልጅ ነው፣ ዝንጀሮ አልነበረም። ይህ ከንቱ አስተምሯቸውን እንዲህ አይነቱን ምናምን መማር አግባብ አይደለም። እኔ ሙስሊሞች ከትምህርት ይራቁ አልልም፣ ነገር ግን እነዚህ አይነት ነገራቶችን እንዳይቀበሏቸው በህፃናቶች ጭንቅላት ውስጥ እንዳያሰርጿቸው እንትን ማለት አለባቸው። ግልጽ ነው አይደለ? ሌላውን የእውቀት ዘርፍ ይራቁ ለማለት ፈልጌ አይደለም። ህፃናቶችን ከእንዲህ አይነት አስተምህሮ አርቋቸው፣ ልክ ትምህርት ቤት እየተማሩ ከሆነ እንዲህ አይነት ነገር ይህ ስህተት እንደሆነ ብላችሁ በዲናቸው ያለውን አስተምህሮ ንገሯቸው። አምላካችን አላህ አዳምን ዝንጀሮ አይደለም አድርጎ የፈጠረው፣ የሰው ልጅ ነበረ ራሱ። ዝንጀሮ ሌላ ፍጥረታቶች ናቸው። ሌላ ጥያቄ አለ ደግሞ? አዎ። ሶስተኛው ደግሞ እንትን የጀማ ሶላት የሚጀምረው ከሶስት ሰው ማለት አንድ ሰው መስጂድ ሂዶ በጀማ ቢሰግድ ብቻውን ከሚሰግደው በ27 እጥፍ እንደሚታይለት ምናምን እንትን ይላል እና አንዳንድ ሰዎች ግን የግድ መስጂድ መሄድ አለበት እንጂ ሁለት ሰው ጀምሮ ጀማ ሊሰራ አይችልም የሚሉ አሉ እና እሱስ እንዴት ይታያል? የጀማ ሶላት ከስንት ሰው ነው የሚጀምረው? መልካም። አሁን እዚህ ላይ በጀማ መስገዳችሁ ብቻ ሳይሆን የአዛን ጥሪ ከሰማችሁ የግዴታ መስጅድ ሄዳችሁ መስገድ እንዳለባችሁ ሀዲቶች ያመላክታሉ። ለምሳሌ በአካባቢያችሁ መስጅድ ካለ የአዛን ጥሪ ከሰማችሁ ዋጅብ ሄዶ መስገድ። የግዴታኛ ጀማ ስለሆነ እነዚህ ቤታችን በጀማ መስገድ እንችላለን ማለት አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሀዲት ላይ እንዲህ ብለዋል፣ መን ሰሚዐ ኒዳ ፈለም የእቲ ኢለል መስጅድ ፈላ ሰላተ ለሁ ኢላ ሚን ዑዝር አሉ።
የአዛን ድምፅ ሰምቶ ወደ መስጅድ ሂዶ ያልሰገደ ሰው ያን የአዛን ጥሪ መርሐባ ብሎ ተቀብሎ ሂዶ ወደ መስጅድ ሂዶ በጀማ ሶላት ያልሰገደ ሰው ሶላቱ ተቀባይነት የለውም አሉ። ኢላ ሚን ዑዝር አሉ፣ በምክንያት ካልሆነ በስተቀር አሉ። በምክንያታዊ ከሆንክ የዛኔ ቤትህ ብትሰግድ ችግር የለውም። ምክንያቶች ምንድን ናቸው ተብሎ አብዱላህ ብኑ ዓባስ ሲጠየቅ ምን አለ? አልመረዱ ወልኸውፍ አለ፣ ህመምና ፍራቻ ናቸው ምክንያቶቹ አለ። ህመምና ፍራቻ ማለት ለምሳሌ ህመም ለምሳሌ ከቤትህ ልትወጣ የማያስችልህ የሆነ የህመም አይነት ካጋጠመህ የዚያኔ መስጅድ አዛን እየሰማህም ቢሆን ሳትሄድ ቤትህ መስከር ትችላለህ። ለምሳሌ ከቤትህ የማያስወጣ የበሽታ አይነት ኮሮና ያዘህ ለምሳሌ ወደ መስጅድ ብትሄድ ሰዎችን ትበክላለህ አይደለ? ስለዚህ የዛኔ ቤትህ መስከድ ይፈቀድልሃል። እንዲሁም ደግሞ ሞተር እየነዳህ ክርምት ብታልክና ቅልጥምጥም አልከንብል ከቤት መውጣት አልቻልክም፣ መንቀሳቀስ አልቻልክም፣ አዛን እየሰማህም ቢሆን የዛኔ ቤትህ መስከር ትችላለህ። ገባህርል? ከቤትህ ሊያስወጣህ የማይችል የሆነ የበሽታ አይነት። እንዲሁም ደግሞ ፍራቻ ብሎ አብዱላህ ብን አባስ ተናግሯል። ሌላኛው ምክንያት ፍራቻ፣ ለምሳሌ ወደ መስጅድ ሄዳለሁ ብትል በአንተና በመስጅዱ መካከል ጨለማ ነው። በዚያ ላይ ጨለማው ዝም ብሎ ጨለማ ስለሆነ ሳይሆን እዚያ እንስሳቶች አሉ፣ አውሬ ሰው የሚበላ ወይ ሽፍታዎች አሉ ሰው የሚገድል። ለህይወትህ አስጊ የሆነ ፍርሃት አጋጠመ፣ የዚያኔ ቤትህ መስከር ትችላለህ። ነገር ግን ምንም አይነት ምክንያት ሳይኖር ከእነዚህ ከሁለቱ ውጭ ቤት ውስጥ መስገድ አይቻልም፣ ሶላቱም ተቀባይነት የለውም። በዚያም ነው አንዱ ሰሃባ መጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ይሄንን ሐዲስ ሲናገሩ እንዲህ አላቸው፣ ያ ረሱለላህ እነኒ ረጁለን አዕማ ወለይሰ ሊ ቃኢዱን የቁዱኒ ኢለል መስጅድ ፈሀል ሊ ሩኽሳ አን ኡሰሊ ፊ በይቲ ፈቃለ ለሁ ነቢ ሰለላሁ ዐለይሂ ወሰለም ሀል ተስማዕ ኒዳ فقال الرجل نعم يا رسول الله فقال له النبي صلى الله عليه وسلم أجب النداء وتعالي للمسجد وصلي في الجماعة يهسو من على شو لنبي صلى الله عليه وسلم أنت يا الله ملك تنيا ويا على شو أني أيني ما يتأي شلم أيني ما يتأي تساني سونا نورنا يا على شو أنا رقمو يأزان دمس أسامة منو ودى مسجد ميميوس لن يمسو يلم على شو لببالو እውር ማየት አልችልም አላቸው። ወደ መስጅድም የሚወስደኝ ሰው አለ የለም አላቸው። ይህን ሁለት ሁሉ ይህን ሁሉ ምክንያት ነገራቸው። ከዚያ ምን አላቸው? ፈሀል የሩክሳ አንሰሊ ፊ በይቲ እና ቤቴ የመስገድ እንድሰግድ አይግራራልኝም በዚህ ምክንያት ብሎ ጠየቃቸው። ከዚያ ነቢያችን ምን አሉት? ሀል ተስማዕ ኒዳ የአዛን ድምፅ ትሰማለህ አሉት። ነዓም አላቸው። አዎ የአዛን ድምፅ እሰማለሁኝ አላቸው። አጅብ አሉት። እንግዲህ አሁንስ የአዛኑን ድምፅ መርሐባ ብለህ እንደሰማው ቀጥታ መጥተህ ጀማዓ ሶላት ስገድ አሉት። ልብ በሉ፣ ለዚህ ሰውዬ ኡዝር የለህም ከተባለ አዛንን እስከሰማ ድረስ ለሌላው ሰውስ እንዴት ሊሆን ነው? ምንም አይነት ኡዝር ሊኖራቸው አይችልም። አብዛኛው ሰው እሱ ከሆነና እየሰራ ነው አሁን በጀማዓ ሶላት አልተመቸኝም እያለ ያሳልፋል። ፈሃኡላ አለ ኸጠሪን ዓዚም ለአነ ተርክ ሰላት ወተርክ ሰላት ልጀማዓ ምን አዕዘም ዝኑብ ዕንድ ላህ ዐዘ ወጀል።